سلام تيني استلين يفصو ميديا تكتاتيوش لساعتو مدامتي على باچو مرجو چاتنا اقران كربنا لسكا فساميو عبراچو نكويو عطو جيتا چورة دا بليلو چايلوش تيزوال سلالا چوا كابابيوش انديوم سلي ارتران ناسل عمارا حيلوش مغل چاستو كابيتا چو كوتو سلاسترنيا کانا چو نيازو تساوات تا داگيوش كوداي يا دي ساوا پولش ملاش ستا با دي ساوا اند کاهم بدينگي توغرو مگدلا چو تسما پولسن بزي كوداي لاي ملاش ستا بزرزر وده من نيو قدس نشاقاقر يتقرأي كلر جيزيو استدادر پريزدانت عطو جيتا چو ردا مغلچ آساتو عطو جيتا چو ردا بمجمريو غازيت اي مغلچ آچو من اندالو اندام مكتلو ناكر بلا چوالن عطو جيتا چو عدیس يتقوا قوامون يتقرأي كلر جيزيو استدادرن لممرات بتقلعي منسر عبي يحمد مشوما چو كتقل لسا كاندكن بوالا مكالي است غازيت اي مغلچ آساتوال بزيم بكللو ايكونومياي پولتيكاونا ديموكراسياي ماشاشاوچ لماكيت اندميسرو ياملاكاتو زاتو گيتاچو ردا بتورنت وقت لتكسطو چگروچ مفتي لمفلك اندميطروم گلصوال بتچماريم بقداميت يميمروت گيزاي استدادر بقتاي سلمياكناوناچو تگبارات يتكسوت گيزاي رئيس مستدادرو بكللو زلاقي سلام لمامطات يطور وانجل تتياقينت مارگاگت بيلوچ چايلوچ تايزوال ስላላቹ አካባቢዎች እንዲሁም ስለ ኤርትራና አማራ ኃይሎች ተናግሯል ላለፉት ሁለት አመታት ከፌደራል መንግስት ጋር ወታደራዊ ግጭት ውስጥ የገባው የትግራይ ህዝብ ትግል ምክንያት ነበር ያሉት አቶ ጌታቸው አሁን ወደ አዲስ ምራፍ ሊያሽጋግረን የሚችል ሰላማዊ ትግል መጀመሩን ተናግሯል በሁለቱ ወገኖች መካከለ ያለውን አለመግባባት በሰላምና በውይይት ለመፍታት ተስፋ ሰጪ እርምጃዎች ተወስደዋል ብለዋል አቶ ጌታቸው በመግለጫው በጥቅምት 2013 ዓመተ ምህረት ትግራይ ውስጥ ተቀስቅሶ ወደ አጉራባች ያፋርና ያማራ ክልሎች ተስፋፍቶ በነበረው ጦርነት ለመቶ ሺዎች ሞት ለአስር ሺዎች መቁሰልና ለሚሊዮኖች መፈላቀል መሆኑንም ይነገራል ጦርነቱ ባለፈው ጥቅምት 23 2015 ዓመተ ምህረት በሁለተኛ አመቱ በፕሪቶሪያና በናይሮቢ በተደረጉ ስምምነቶች ዘላቂ የሆነ የተኩስ አቁም ስምምነት ከተደረሰ በኋላ ላለፉት አራት ወራት የፌደራል መንግስትና የህዋት መሪዎች በትግራይ ግዛት አስተዳደር ለመስረት ሲንቀሳቀሱ ቆይቷል። ከአንድ ሳምንት በፊት የዘገየው የትግራይ ግዛት አስተዳደር እንዲመሩ ፓርቲያቸው ህዋት የሰየማቸው አቶ ጌታቸው ረዳ በጠቅላይ ሚኒስትሩ ግዛት አስተዳደሩን እንዲመሩ ከመሾማቸው ከአንድ ቀን በፊት የስቶክሽ ምክር ቤት በህዋት ላይ ጥሎት የነበረውን የሽብርተኝነት ፍረጃ ማንስቷል። ከዚህም ጋር ተያይዞ ህዋት ከሽብርተኝነት መዝገብ ውስጥ ስሙ ከተነሳ በኋላ የክልሉን ግዛት አስተዳደር እንዲያዋቀሩ አቶ ጌታቸው ረዳ ኃላፊነት ሲሰጣቸው በክልሉ የሚንቀሳቀሱ የፖለቲካ ኃይሎችን ወክለና የሚያረጋግጥ አሳታፊ አስተዳደር የማቋቋም ኃላፊነት እንደሚተበቅባቸው ተገልጿል። በዚህም መሰረት አቶ ጌታቸው ረዳ የሚመሰረተው ግዛት አስተዳደር ሁሉንም የሚያሳትፍና የትግራይን አቅም የሚሰበስብ እንዲሆን ጥረት ተደርጓል ብለዋል። ይህም በፕሪቶሪያው ስምምነት መሰረት ሁሉም አሳሳቦች እድል የሚያገኙበት አዲስ ምዕራፍ ለውጥ የሚያመጣ ልዩ ምዕራፍ ሲሉም ተናግረዋል። አቶ ጌታቸው ረዳ ክለውም የለውጥ ብዙ ጉድለቶች ቢኖሩትም መቀልበስ መቆም ወይም መደናቀፍ የለበትም ይህ በተሻለው ኔታ እንዲጠናከር ሁሉም የትግራይ ተወላጅ ሊተጋ ይገባል ህዋት ለዚህ አዲስ ጉዞና ለውጥ አራያነት እንደሚወጣ ላረጋግጥላችሁ እወዳለሁ ብለዋል። ግዛት አስተዳደሩ የሚቆይበት ግዛት አጭር በመሆኑ የክልሉን የወደፊት ዕጣ ፈንታ የሚወስኑ ኃላፊነቶችን እንደሚሸከምም ግዛት ርዕሰ መስተዳድሩ ተናግረዋል። አቶ ጌታቸው አክለውም የክልሉን ህዝብና ሰላም ደንነት ማረጋጋት ከግዛት አስተዳደሩ ዋና ተልእኮዎች አንዱ መሆኑን አመልክተዋል። የሰላም ሂደቱ ባጭርና በረጅም ጊዜ ሰላምን በማጠናከር የጦርነት መንስኤዎችን በመፍታትና የክልሉን ዘላቂ አገራዊ ጥቅምና የራስ ዕድል በራስ መወሰን መብት ያረጋግጣል ብለዋል። በተጨማሪም የትግራይ ክልል የግዛት ሁኔታን በፕሪቶሪያ ስምምነት መሰረት ህገ መንግስታዊ በሆነ መንገድ እንዲፈታ መቀመጡንም አቶ ጌታቸው አስተዋውሰዋል። ከዚህም ጋር ተያይዞ ምዕራብ ትግራይ፣ ደቡብ ትግራይ፣ የሰሜን ምዕራብ ትግራይ አካል የሆነው ጸለምቲ ወደ ነበሩበት የቀድሞ ቦታቸው አለመመለሳቸው ብቻ ሳይሆን እየደረሰ ያለው መፈናቀልና የዘር ማጥፋት አሁንም በግልጽ እየቀጠለ ነው ብለዋል። ከነዚህ አካባቢዎች የተፈናቀሉ ዜጎች ባስቸኳይ ወደ ቤታቸው መመለስ አለባቸው ባለው ህገ መንግስት መሰረት የትግራይ መሬት የትግራይ ነው ብለዋል። በእነዚህ አካባቢዎች ዙራ የሚነሱ ጥያቄዎችንም በሰላማዊና ህገ መንግስታዊ በሆነ መንገድ መፍታት እንዳለባቸው በመግለጽ
በሁለቱ ዞች መካከለ ያለው ግንኙነት የሚያስከትለው መዘዝ ቀላል ስለማይሆን የአማራ ጸጥታ ኃይሎች ይህንን ተረድተው የተጀመረውን ሰላም የማደፍረስ ድርጊቶችን ከመፈጸም እንዲቆጠቡ አሳስባለሁ ብለዋል። ከዚህ ጋር ተያይዞ ከትግራይ እንዲወጣ ግፊት ሲደረግበት የቆየው የኤርትራ ጦር ካለፈው ጥር ወር ጀምሮ ከተለያዩ ከሰሜን ምዕራብና መካከለኛ የትግራይ አካባቢዎች ለቀው መውጣቱን ሲገለጽ ቆይቷል። ሆኖም አሁንም የኤርትራ መንግስት የኢትዮጵያ ሉዓላዊ ግዛት ከሆነ መሬት ከአብዛኛው የትግራይ አካባቢዎች አልወጣም ሲሉ አቶ ጌታቸው ተናግረዋል። በሰሜን ኢትዮጵያ ለሁለት ዓመታት በዘለቀው ጦርነት የኤርትራ ሰራዊትና የአማራ ኃይሎች ከፌደራል ሰራዊት ጋር በመሆን ከትግራይ ኃይሎች ጋር ተዋግተዋል ያሉት አቶ ጌታቸው በጦርነቱ ውስጥም የተሳተፉ ሁሉም ኃይሎች በጦር ወንጀልና በሰብአዊነት ላይ በተፈጸሙ ወንጀሎች ይከሰሳሉ፣ ነገር ግን ሁሉም ክሱን ውድቅ ያደርጉታል። አቶ ጌታቸው በሰጡት መግለጫ የበለጠ ግፍና በደል እየተፈጸመ ነው ሲሉ የፌደራል መንግስትና ዓለም አቀፉ ማህበረሰብ በህዝባችን ላይ የሚደርሰውን ስቃይ ለማስቆምና የተሟላ ሰላም እንዲሰፍን የተቻለውን ሁሉ እንዲያደርግ ጥሬን አቀርባለሁ ብለዋል። ይህ በእንዲህ እንዳለ አቶ ጌታቸው በጦርነት ወቅት ለተፈጸሙ ወንጀሎች ተጠያቂነትን ለማረጋገጥ እንደሚሰራም ተናግረዋል። በጾታዊ ጥቃት ሰለባ የሆኑ ሴቶች መልሶ ለማቋቋምና በክልሉ ኢኮኖሚያዊ ተሃድሶ ለመጀመር ፖለቲካዊና ዲሞክራሲያዊ ማሻሻያዎችን ለማምጣት እንደሚሰራም ተናግረዋል። ከአጎራባች ክልሎችና ከሀገራት ጋር ሰላማዊ ግንኙነት ለመፍጠር በትኩረት እንደሚሰራም አቶ ጌታቸው ገልጸዋል። ከዚህም ጋር ተያይዞ ያለፈው አልፏል፣ ስለ ነገው እንድናስብ ለመጪው ትውልድ ተስፋ ሰጪ አሻራ መተው አለብን በማለት እነዚህ ተግባራት ከዳር ለማድረስ የትግራይ ወጣቶች፣ ሴቶች፣ ዲያስፖራዎችና የፖለቲካ ኃይሎች እንዲሳተፉ ጥሪ አቅርበዋል። በመጨረሻም ዓለም አቀፉ ማህበረሰብ ሰላምን ለማስፈን ላደረገው ጥረት ምስጋናቸውን ያቀረቡት አቶ ጌታቸው ለክልሉ መልሶ ግንባታ ዘላቂ ሰላም ለማረጋገጥ የሰላሙን ሂደት የሚያደፈርሱ ኃይሎችን ለመክታትና በተፈጸሙ ግፎች ዙሪያ ተጠያቂነት እንዲረጋገጥ ጠይቀዋል። በአዲስ አበባ ካህኑ በድንጋይ ተወግረው መገደላቸው ተሰማ። የማህበረ ቅዱሳን ቴሌቪዥን እንደዘገበው በአዲስ አበባ ኃይሌ ጋርመንት አካባቢ መጋቢት 14 2015 ዓ.ም ቄሲስ አባይ መለሰ የተባሉ ካህን ቅዳሴ ጨርሰው ወደ ቤታቸው በመሄድ ላይ እንዳሉ በድንጋይ ተወግረው ህይወታቸው ማለፉን የአይን እማኞች አረጋግጠውልኛል ሲል የማህበረ ቅዱሳን ቴሌቪዥን ዘግቧል። የማህበረ ቅዱሳን ቴሌቪዥን አክሎም የሆርሲሳ ቅድስት ማርያም ቤተክርስቲያን አገልጋይ የሆኑት ቄሲስ አባይ መለሰ ህይወታቸው ሲያልፍ ችግሩ ታወቀ እንጂ አስቀድሞ በአካባቢው አገልጋዮች ላይ ዛቻና ማስፈራሪያ ይደርስ እንደነበር መረጃ ሰጪዎች ተናግረዋል ሲል የማህበረ ቅዱሳን ቴሌቪዥን ዘግቧል። የማህበረ ቅዱሳን ቴሌቪዥን በሰበሰበው መረጃ ካህኑን የሚያውቋቸው አገልጋዮች ምዕመናኑ ስለነበረው ሁኔታ ስለ ጥቃቱ ጠይቋል። አንድ ምዕመን ቃላቸውን ሲሰጡ መጋቢት 14 ቅዳሴ ቀድሰው በአጋጣሚ እኔ በውጭ አስቀድሼ ነበር። ወደ ደጀ ሰላም ገባን፣ ምግብ ተመገብን። ተለያይተን ነው፣ እነሱ ወደ ኋላ ነበሩ። ከምግብ በኋላ እኛ እዛው አካባቢ ነበርን። ተሻግረው ቤታቸው ቆይተው የሌላ ቄስ የሳቸው ቤት ፈርሶ ሊሻገሩ ገና ከቤታቸው ወጥተው ትንሽ ራመድ እንዳሉ ነው ተመቱ የሚባል ወሬ የሰማ ነው። ተደወለና ባጃጅ አምጡ ተብለን እስከ ቤታቸው ድረስ እንደምንም ተቋቁመው ሄደዋል። ከቤታቸው በኋላ አንድ ካህን አብሮ ይዟቸው መጡ። ቤተክርስቲያን አካባቢ ሲደርሱ ተሸነፉ፣ ወደቁ። እኔ ለማናገር ሞከርኩኝ፣ ምንድን ነው ምን ሆኖ ነው ብዬ ምን እንደተፈጠረም ጠየቅኳቸው። ግን እሳቸው ምንም ሊመልሱልኝ አልቻሉም። ወዲያው ተናነቃቸው፣ ባጃጅ ላይ አስገባናቸው፣ ወደ ክሊኒክ ወሰድናቸው። እዛ ሪፈር ተባለ። ወደ ጥሩነሽ ቤጂንግ ሆስፒታል ወስደው ለሊት አረፉ የሚለውን ሰማው። በጣም አዝኛለሁ አሉ። ቃላቸውን የሰጡት ሌላኛው አገልጋይ ሲናገሩ ከሌሊቱ 9 ሰዓት አረፉ ይሉኛል የደብሩ ዋና ጸሐፊ። እንዴት አልኳቸው። ፈረሳ ነበረ። እዛ ፈረሳ እኔ መጠምጠሜን አልያዝኩም፣ ጋቢም አልያዝኩም። ማንም ያወቀኝ ሰው የለም፣ ካህንም ልሁን ምዕመንም ልሁን አሉ። እሳቸው ግን ጋቢያቸውን ቆባቸውን አድርገው መጥተው እዛ እኔ የደበደቧቸው አሉኝ። ቅዳሴ ውለው ቀድሰው እዛ ማዶ ፈረሳ አለ ሲባል ግን የእኛ ማርያም አገልጋዮችም የፈረሰባቸው ነበርና እዛ ሄጄ አብሬም ልቀላቀል ባለኝ አቅም ልርዳቸው ብለው ነው ተነስተው የሄዱት ብለዋል አገልጋዩ።
ሌላኛው አስተያየታቸውን የሰጡ ምእመን ያማማታቸውን የታሲናግሩኝ በእለቱ በ14 ማለት ነው ቅዳሴ ቀድሰው ቅዱስ ሥጋውን ክቡር ደሙን ተቀብለው አቀብለው ወጣ እንዳሉ ነው ያልታወቁ ሰዎች መንገድ ላይ አደጋ ያደረሱባቸው የሚል ነው የተሰጠኝ መረጃ። ቤት የላቸውም ስለቤት ብለው የተከራከሩትም ነገር የለም መንገድ ላይ እየሄዱ ነው የሌላ ሰው ቤት ፈርሶ ወደዚያ ለማስተዛዘን ሲሄዱ ነው ጥቃት የደረሰባቸው ብለው ነው የነገሩኝ አብሯቸው የነበሩ ሰዎች ብለዋል። ቃላቸውን የሰጡት ሌላኛው ምእመን ባጃጅ ላይ ስናስገባቸው አንድ ነገር ብቻ ነው የተናገሩት እባካችሁ እዚህ ቤተክርስቲያን አድርጉኝ አትውሰዱኝ ሲሉ ተነፈሱ። ከዚያ መናገርም አልቻሉም ውሃ ስንሰጣቸው መቀበል አልቻሉም እዛም ስንወስዳቸው መረጃ ሊነግሩን አልቻሉም። ከዚህም ጋር ተያይዞ የሟቹ ካህን ልጅ በሰጠን አስተያየት ቤት ሲመጣ ደም ደምቶ ራሱ ላይ ነጠራ አድርጎ ነው የመጣው ከዚያ በኋላ ምን ሆኖ ነው ስለው መጥተውኝ ነው ይላል። ሌላ ቄስ ነበሩ መጡና ሐኪም ቤቱ ሰዱታሉን አክሎም ሐዘኑ ናፍቆት ነው የሚሰማኝ አባ አባቴ ስለው በጣም ነው የሚወደው ስለዚህ ካለሱ ማንንም የሚያሳድገኝ የለም ብሏል። ቄሲስ አባይ መለሰ በመመኑ እጅግ የሚወደዱ የሚከበሩ ሰርተው የሚያሰሩ ያላቸውንም ሁሉ ማቅም ለቤተክርስቲያን የሚሰጡ ትልቅ አባት እንደነበሩ መመኑ ገልጸዋል። ካህናት በአካባቢው ላይ የተፈጸመው ድርጊት ፍርሃት ላይ እንደጣላቸው የተገለጸ ሲሆን በእሳቸው ልፈት ከፍተኛ ሐዘን ውስጥ እንዳሉም ተጠቁሟል። የቄሲስ አባይ መለሰ ግድያ በስፋት ተሰማ እንጂ የኡርሲሳ ደብር ገነተ ቅድስት ማርያም ቤተክርስቲያን ባለችበት አካባቢ ብዙ ፈተና ይገጥባት እንደነበር አገልጋዮችና ምእመናን ለማህበረ ቅዱሳን ቴሌቪዥን መናገራቸው ተዘግቧል። ከዚህ ጉዳይ ጋር በተያያዘ የአዲስ አበባ ፖሊስ ምላሽ ሰጥቷል። የአዲስ አበባ ፖሊስ በሰጠው ምላሽ በተለያዩ ማህበራዊ ድረገጾች በአዲስ አበባ ኃይሌ ጋርመንት አካባቢ አንድ ካህን ተገድሏል በሚል እየተሰራጨ ያለውን መረጃ በተመለከተ የሰጠው ምላሽ መጋቢት 13 ቀን 2015 ዓ.ም ምረት የኡርሲሳ ቅድስት ማርያም ቤተክርስቲያን አገልጋይ የነበሩት ቄሲስ አባይ መለሰ የተባሉት ካህን አገልግሎታቸውን ጨርሰው ወደሚኖሩበት ሸገር ከተማ ልዩ ቦታው ኤርቱ ሞጆ ተብሎ በሚጠራው አካባቢ በመኖሪያ ቤታቸው አካባቢ በተፈጠረ ጸብ ጉዳት ደርሶባቸው በጥሩነሽ ቤጂንግ ሆስፒታል በሕክምና ሲረዱ ቆይተዋል። ሆኖም መጋቢት 14 ቀን 2015 ዓ.ም ምረት ህይወታቸው አልፏል። ከዚህም ጋር ተያይዞ ወንጀሉ በአዲስ አበባ ከተማ ክልል ኃይሌ ጋርመንት አካባቢ የተፈጸመ እንደሆነና ጉዳዩ ፖለቲካዊ ትርጉም እንዲሰጠው በማስመሰል በተለያዩ ማህበራዊ ሚዲያዎች ላይ እየተሰራጩ የሚገኙ መረጃዎች ትክክለኛ ለመሆናቸውን ህብረተሰቡ እንዲገነዘብ የአዲስ አበባ ፖሊስ ዘግቧል። የአዲስ አበባ ፖሊስ አክሎም የግለሰቡ አስክሬን ለተጨማሪ ምርመራ አቤት ሆስፒታል የተላከ መሆኑንና ቀሪ የፖሊስ ምርመራ እየተካሄደ መሆኑን በሸገር ከተማ አስተዳደር የፉሪ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከል ኃላፊ ምክትል ኮማንደር ዳንኤል ኃይለ ማርያም ገልጸዋል። ፖሊስ እንዳስታወቀው በማንኛውም ቦታና አጋጣሚ የሚፈጸሙ የወንጀል ድርጊቶችን ለመከላከል የህብረተሰቡ ሚና የላቀ መሆኑን ገልጾ የጸጥታ ኃይሉ የሚያከናውነውን ህግን የማስከበር ተግባር በመደገፍ ህብረተሰቡ ትብብሩን አጠናክሮ እንዲቀጥል መልእክቱን አስተላልፏል። ከቤታቸው ከወጡ 39ኛ ቀናቸውን የያዙት ሰባት ታዳጊዎች ጉዳይ የአዲስ አበባ ፖሊስ ምላሽ ሰጠ። በአንድ አካባቢ የሚኖሩ ሰባት ታዳጊዎች እንደጠፉና እንደታገቱ ተደርጎ በተለያዩ መገናኛ ብዙሃንና ማህበራዊ ሚዲያዎች እየተሰራጩ ያለው መረጃዎች እውነትነት የጎደለውና የተዛባ ስለመሆኑን ማረጋገጡ የአዲስ አበባ ፖሊስ አስታውቋል። ታዳጊዎቹ በአንድ ወቅት በፖሊስ ስር እንደሚገኙም ተገልጿል። እነዚህ አራት ወንድና ሶስት ታዳጊ ሴቶች በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 መካኒሳ ቆሪያ አካባቢ ከሚገኘው የወላጆቻቸው መኖሪያ ቤት እንደጠፉና ታግተዋል በሚል በተለያዩ መገናኛ ብዙሃንና ማህበራዊ ሚዲያዎች እየተሰራጨ ያለው መረጃ ትክክል አለመሆኑን ማረጋገጡን የአዲስ አበባ ፖሊስ አስታውቋል። ታዳጊዎቹ ለመጥፋት በማሰብ ከወላጆቻቸው መኖሪያ ቤት ልብሶቻቸውን ይዘው እንደወጡና በልዩ ልዩ ምክንያቶች ከቤተሰቦቻቸው ተነጥለው መኖር እንደፈለጉ የገለጹ ሲሆን በልመና ተግባር ላይ ተሰማርተው ባገኙት ገንዘብ የተወሰኑ የቤት ቁሳቁስ በማሟላት ሰባቱም በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቡልቡላ አካባቢ በ1800 ብር መኖሪያ ቤት ተከራይተው ሶስት ወንዶችና ሶስቱ ሴቶች የፍቅር ግንኙነት በመመስረት በጋራ እየኖሩ እንደሚገኙ ከሰጡት ቃል መረዳት ችያለሁ ብሏል የአዲስ አበባ ፖሊስ። የጉዳዩን አሳሳቢነት ከግምት ውስጥ በማስገባትና ከተለያዩ ቦታዎች መረጃ ማሰባሰብ
ባደረገው ክትትል ያሉበትን ቦታና ሁኔታ ማወቅ እንደተቻለ ያስታወሰው የአዲስ አበባ ፖሊስ ታዳጊዎቹ የስናምሮና ተያያዥ የጤና ምርመራ እንዲያገኙ እንዲሁም ማህበራዊ ችግሮቻቸው ሊፈታ በሚችልበት ሁኔታ ጉዳዩ ከመለከታቸው አካላት ጋር እየሰራ መሆኑን ተክሷል። ለሰዓቱ ያዝነላችሁ መረጃዎች እነዚህን ይመስላሉ። ፍጹም ሚዲያ ላይክ ሼር ሰብስክራይብ በማድረግ የፍጹም ሚዲያ ቤተሰብ ይሁኑ።